እንደምታዩት ሪፒቴቲቭ ኮንተንት በሚል ሞኔታይዜሽን ተነስተዋል ማለት ነው። ለምን እንደተነሳና በምን ምክንያት እንደተላከብኝ የምነግራችሁ ይሆናል ማለት ነው። እስከመጨረሻው ድረስ አብራችሁን ሁኑ። ወደ ጉዳያችን ስለዚህ ሪፒቴቲቭ ኮንተንት የሚለው የተላከብኝ ማለት ነው። ከዚህ በፊት ተጭኖ የነበረ ቪዲዮ በስተት እንደገና በመጫን ምክንያት ነው ማለት ነው። አሁን ያን ቪዲዮ አጥፍቼ እንደገና ተቀብሎኛል ማለት ነው። ስለዚህ ለኔ የላከልኝ በዛ ምክንያት ነው ማለት ነው። በአጠቃላይ አራት ነገሮችን ማድረግ የለብንም ማለት ነው ይሄ ሪፒቴቲቭ ኮንተንት እንዳይላከብን። የመጀመሪያው በተለያዩ ፕሮግራሞች ጀነሬትድ የሚሆን ተመሳሳይ የሆነ ኮንተንት መስራት የለብንም ወይም መጫን የለብንም ማለት ነው። ሁለተኛው በቻናላችን ላይ ተመሳሳይ ይዘት ወይም ትምህርት ሊሰጥ የማይችል ይዘት ነው ብሎ የሚያስበውን ኮንተንት እንዲሁ መስራት የለብንም። ሶስተኛው የራሳችን ያልሆነ ድምጽ ኢዲት አድርገን በተለያየ ነገር ኢዲት ካደረግን በኋላ መጠቀም፣ እሱም ሪፒቴቲቭ ኮንተንት ሊያስለክብን ይችላል ማለት ነው። አራተኛው በራሳችን ያልፈጠርነውን ይዘት ቪዲዮ ከዌብሳይት ላይ ስንጠቀም እንዲሁ ሪፒቴቲቭ ኮንተንት ሊያስብለን ይችላል ማለት ነው። ስለዚህ እንዳጠቃላይ እነዚህን አራት ነገሮችን መጠቀም የለብንም ማለት ነው። በዚህ መንገድ ሪፒቴቲቭ ኮንተንት እንዳይላክብን ማድረግ እንችላለን ማለት ነው።